እያሮኑ መስሪ በእናት ምን ይሰራው ቆም ለምን ትረብሽኝ ማለት ነው እሺ ምንም አላደረኩም ማለት አላመንከኝ መስቲ አትዋሽኝ ይልው በቃ አትዋሽኝ ተሮምሽ ይሮም ውሸት ያስጠላ በጣም ያስጠላ ነገር ነው አራባክ እንግዲህ አትጨማለክ ቢይ እንዳይ ነው ኦ ምንድን ባለኝ ነው አዎ ተጣጣ ደግሞ ተጣጣ ነው ውጣ ግጥም ነው ውጣ ሰላም እንደምናችሁ የተከበራችሁ የቸሩ ቤተሰቦች እኛ ደህና ነን እግዚአብሔር ይመስገን ዛሬ እስቲ አንድ ፍራንክ አይዲያ አስቤያለሁ ቸሩን ፍራንክ ለማድረግ እንግዲህ እኔ የካምፓስ ተማሪ ነኝ እዚሁ አዲስ አበባ ዩኒቨርሲቲ ነው የማማረው እንግዲህ ያ ቸሬ ማለት ያ አክስቴ ልጅ ነው እና እሱ ጋር ነው አልፎ አልፎ የምመጣው እና ብዙ ጊዜ ይመክረኛል ያው ታላቅ ስለሆነ አላ ታናሽ ቆን ይመክር ነገር አጠጣ ምናምን ካምፓስ ይገባ ያው ላይፍ ይኖራል ምናምን እሱ ብዙ ነገር ይለኛል ያው ከሴት ጋር ነው አትታይ እንደዚህ ብቻ ያው እንደ ታላቅነቱ ለመንከሪ ሞክራ መጠጥም ደግሞ አጠጣ ይለኛል ዛሬ ግን እስቲ አለኝ በተግባር እየጠጣው እንደዚህ ሞቅ እንዳሉ ሰው ጃኬቴን ከፍቼ ምናምን ለየት ለማለት ሞክርበታለሁ መልሼ ደግሞ ያው ካለኝም ከተናገረኝ ወይ ለመምታት ሞክራለሁ ወይ ሌላ ሰው ለሆነበት አስቤያለሁ እስቲ የሱን ሪአክሽን አይተን አብረን እንግዲህ የሚሆነው ነገር እናያለን ማለት ነው አብራችሁን ቆዩ ተማከቶች እንግዲህ ቻው መጣን መኪና ያስከባን ያለው እንግዲህ እስኪ በተሻለኛ ቀን ለምሽው ወደ ሞክራለሁ እስቲ ያለው ሁኔታ አብረን እናያለን እየጠጣሁም ስለም ደግሞ አንቺ ዙረና ካንቺ ወለይ ዙረና በዚህ ምድር ላይ የለም አረ ምንም የለም ቸራይ አላት ፈላ ምሳም እንደላለ ነው ተዘጋጅቷል አረፍ በል ምን ያረከ ማረቅ እየጠጣ የምን ወጣ እንዴት ምን ነገር ነው እንዴ ያጠመኛ ስፋይት ነው እዚህ ጋር ቸ ማጠጣላ ማረቅ ነው አረ ምንም የለም ስራት ያዝ አትናደ ተረጋጋ አረጋ አትናደ ተረጋጋ ምን ያረከ ነው ምንም ምን ያረከ ነው ምንም አይደለም እየጠጣ ነው የምን ማለት ነው አንተ ቸ ተረጋጋበት ምንም አስፈራይ ነው ስለጠይ ነው ምን ያረክ ነው? ሀ? ለምትፈጫ እንደምትጮህ ነበር ከዛ ረስቼው ልተቀመጠ። ሀ? መፈጫ ሳታ ታዲያ ምን እንደዚህ አይተብሳ? ሀ? ታጂ ይጣጣም? አረ አይደለም። አዞሽ እንደማለት አብስታስ። ሀ? ይጣጣል። ለማንም ለያቷሽ አረ እንዴ ማሽ ያው ሌላ ምንም ነገር የለም። መንት እንደፈለግነው ማለት እንደፈለግ ምንም አይደለም እኮ ይሄ ለመፈቻነት ይመጣ ነው ይችላል አትናደደው አትዋሽኝ በዩቲ ውሸቱን ያስጠለኝ እሺ በቃ ተጠመጥ ነው ላይፍ እንደፈለግ አጣጥ ነው ግን እኔ አትዋሽኝ እሺ መብት እኮ ነው ለኔ ለቸሩ ብለህ ነው እንዴ ሁለት ቀን ሙሉ ስመክረስ ውስጥ ዘላለም ያንተ ነው መክረም እንደው ይፈልግኩን መሆን ይችላል ምን እንዴ ያሽሙን አይደለም ካፈለክ እንደፈለክ ተጣረኝ ይስጥል አመቱ ገገግ ተጋ እንደዚህ ብርከው ላይ አንተ መጣ ገና ተዋሻለ አልተረዳ ምንድነው ማረጃ ይወጣይ ነበር ስፕራይት ምንድነው ስፕራይት ምንድነው እሺ ምን አስደበቀ እዚህ ይጠርሙሱ እና ምን አሽኮ ብለ ቆመ ያው ተቆጣላ ይሄ ምንድነው ይሄ ስፕራይት ነው ኬት መጡ ይሄው ሻማት እናደድ ሌላ ነው ምንም ሳምባ አይነ ማይታት ደግ ካምፖለ ሲት እንደተጠቁ ስፈለ ከዛ ጀምር ምንካት ይችላል ይቆጣሽ ማርያም ካውሳ ጀምር በፈለ ምንት ይችላል የራስ ጉዳይ እንዴ ኖ ደም ወሽ አስላ ምን ነው ደም ወሽ ደም ተወሻል ሀ ምን አስወሻል ደም እንዲ አትበልሽ አያምርብን ትልቅ ይችላል እናንተ ዩኒቨርሲቲ ለባት ምን ዩኒቨርሲቲ ገብተህ ማለት በቀላተ ትልቅ ነገር ነው እርድና ይቀርብ
متتنا سيدي لو ولد الجن كان يقطعوا نفسه من جمره صدق دي نكر يعني زين بالاشي ايش ايش عتبت ليش ايش يا انت ايش ما قدرت تشوبارا من في نكر زين بالاشي ايش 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 الشال اللي بدك تاري عتبت انت تقطع ثاني بيجي للنساء عتقطع ايش انت نسى ملت هو منو من اللي هو لتدبدره ما نال ترجاك من جمره انت لو كنت دوري تاوك بقى صدق دفترني هذا اللي كسبك زي فطا እዚህ ሰፈር የቤት ተበስተን አንተ አትሳቀ ታለ ማልስከም እንዴት ይሁን እንደሆነ ይታወቃል ተረጋጋ መጀመሪያ ተረጋጋች እኔ አንተ ላይ መምከር ማለት ተረጋጋ እኔ አንተ በተረጋጋ ይሰጥ እኔ አንተ መምከር አፍ አፍ አይዞ አትንካኝ እንዴት እንዴት ነው የሚያደርገው እንዴት አረጋው ዩን አይምሩ ሚያም ነገር አይደለም አንድ ጊዜ መላክ አንድ ጊዜ መላክ ተሆናለ አንድ ጊዜ ሲጣን ተሆናለ ተነግሮ አትሰማ እ? እያሮ ነው መሰለኝ በእናት ምን ይሰራው እኮ ለምን ትረብሽኝ አላውም እሺ ምንም አላደረኩም አንኩ ካላምክ በቃ ሂደው ስራም ደሞ ከሰዓት አለ ለምን አትወጣ ምሳሌ ነው በቃ እንደፈለክ ዘግብኝ ተጨማለቅ እሺ ካምቦር አይነን ማየት አልፈልግ አኔ እየጠጣ አኔ እናንተ መግባባት አንችልም እሺ እየሰማኝ ደሞ እየተደበከ አይደለም እንጠጣ መጠጣ ፍላጎት ከሆነ በይፋ ተጣ በዘስራ አትደበቅ አትርመጥመጥ አንቀን ጀምረ የምትደቀው አይ ዶንት ማይ ታርክ አንተ ግን ችግር ምንድነው ፈላጊ ስለሆን ሰላም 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 አከብረን ይወሉ እንዲመጣው ምንድነው ምሰማኝ በሰማይ ነው ስንት ጊዜ መከለ ያደረ አጠጣ አንተ መጠጥ ከፈለክ ይጠጣ ይሄኛ ከፈለክ ዛሬ ይጠጣ ይሄኛ ዛሬ ድንገት መጣ ይሄ ለመፈቻ ነው መጣው አልኩ አላመንከኝ መስቲ አትዋሽኝ ይሉ በቃ አትዋሽኝ ተወረምሽ ይሉና ወሸት ያስጠለ በጣም ያስጠላ ነገር ነው አረባክ እንግዲህ አትጨማለክ ቢል እንዳይ ነው ኦ ምንድን ባለኝ ነው አሁን ምን ለተው ሽርተር ሰርሰ ከዚህት አይንደለ አሎጣም ለምን ወጣው ወደ ነው ምትወጣ ለምን ወጣ ወደ አሎጣም እንዴት እንደም ትወጣ ሳይያለ ኮ ሰለኝ እዚህ ነው ወጣ ና ያስ ነው ምትይደው ያስ ነው ወጣው ያስ ነው ወጣውና ከሰከሰው ጋር ይማራት ሞራል ይለኝ ስማ አንዴ ከሰከረም ከሰከረ ሰው ጋር ይማውት ማለት ነው እሺ ነው ይችላል ያ ባሩን ከተከለ ነው ወጣ ይችላል እሺ ነው ዮንገ አይ ማለት ነው እሺ ከምን ተጣቀረ በዚህ ውስጥ ነው ታሽ ወጣ እዚህ ምን ነው ወጣ ወጣ እሺ ዞር ተረጋጋ አረፍ ታካጋኝ እንደዚህ አመል እንደሌለብኝ የኔ ከብኝ ከታው መጣ አረፍ እኔ ምን ፕራንክ አይደል እየሽወከ ነው ጠርሙስ ይዘን ምን ያክል ፕራንክ ነው ምንድን እስቲ ተፋሽ ምን ይሁን እይ ምንድነው ምን ባለው ጠርሙስ ነው ባለው ማርያም አንተ አጎታችን ባለው ማርያም አንተ እመቤቴን በል ማርያም እኔ እንዴ ነገር ይደግ ታካ አጎታችን ተጣው ነው ባለው ፊስ ይመጣ ያልተመለሰ ጠሙ እና ምን ያርከ ፕራንክ ያርከ ነው እና ታሪ እስቲ እስቲ ይፈልጣው ይሄው ሂደው ይሄው አያ ስንዴ ይከፉ ይሄው ማርያም የምን ፕራንክ አይሆንም እና እናንተ ተጋደልን ምን ፕራንክ ነው እንዴ ያሞት በጣጣ በጣጣ ለምን እንተናለ ፍለክ ታብረን አንበጣ ወይኔ ታርፍ ያለው ዛሬ እግዚአብሔር ነው አንድ ሁለተኛ ይደመረኝ ተመልካቾቻችን እንግዲህ ሆን እንደምትመለከቱት ምን ያክል እንደጋላይታችኋል አሁን ራሱ ስቲል አላመነኝም መስለኝ ያበደም ያው
ወጣት ሲባል አስቸጋሪ ነው። እንግዲህ አንዳንዴ እንዳጎዝ ይሰራሩዋል ምንም ማድረግ አይቻለው። እንግዲህ አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። በቀጣይ ደግሞ ሌላ እንደዚህ አንድ ሙቅ ያለ ፕራንክ ሰራዋለሁ። በዚህ በቀጣይ ደግሞ ጨጓራውን መላጣለብኝ። ቻው።